የአርቲስት አጫሉን ደስ አንግዲያ ተከትሎ በኦሮሚያ ክልል በተከሰተው የጸጥታ መደፍረስ የ123 ሰዎች ህይወት ማለፉንና ከ500 በላይ ሰዎችም ያካል ጉዳት እንደደረሰባቸው የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ የአርቲስት አጫሉን ደስ አንግዲያ ተከትሎ በክልሉ በቡድን በተደራጁ ሰዎች ንጹሃን ዜጎች በብሔር በሃይማኖታቸው ተለይተው መገደላቸውንና ይህም ጥቃቱን በሰብአዊነት ላይ የተፈጸመ ወንጀል እንደሚያደርገው ኮሚሽኑ ገልጿል። ኮሚሽኑ ይህንን የገለጸው የአርቲስቱን እንግዲያ ተከትሎ በተከታታይ 3 ቀናት የተፈጠረውን የጸጥታ መደፍረስና የተፈጸመው ሰባዊ መብት ጥሰቶችን ለማጣራት በ40 ክልሉ አካባቢዎች ባለሙያዎችን ልኮ ያገኘውን ግኝት በዛሬው ዕለት ይፋ ሲያደርግ ነው። ኮሚሽኑ በዚሁ በ59 ገጽ ሪፖርቱ እንዳመለከተው በዚህ መጠነ ሰፊ ጥቃት የተሳተፉት ብዙ ቁጥር ያላቸውና ከቦታ ቦታ በቡድን ሲንቀሳቀሱ የነበሩ ሰዎች ሲሆኑ በጩቤ፣ በድንጋይ፣ በእሳት፣ በኤሌክትሪክ ገመድ፣ በዱላ፣ በዶማ፣ በገጀራና በመጥረቢያ ተጠቅመው ሰዎችን ደብድበዋል፣ ያካል ጉዳት አድርሷል፣ ፍጹም ግፍና ጭካኔ በተሞላበት ሁኔታ በማሰቃየትም ጭምር ሰዎችን ገድለዋል ሲልም አመልክቷል። እኛም በምሽቱ የአዲስ ነገር የዜና መጽሔት ጥንቅራችን ይህንኑ የኮሚሽኑን ሪፖርት የተመለከተ ተጨማሪ መረጃ ወደ እናንተ የምናደርስ ይሆናል። በሌላ ዜና በምዕራብ ኦሞ ዞን በሮ ወረዳ በሳት አደጋ የተጎዱ ዜጎች መንግስት እንዲደርስላቸው ጥሪ አቅርበዋል። ታህሳስ 19/2013 ዓ.ም መንስኤው ባልታወቀ የሳት አደጋ በሾላ ቀበሌ የመኖሪያና የንግድ ተቋማት ሙሉ ለሙሉ መውደማቸውን ተከትሎ ዜጎች በጫካና በእምነት ተቋማት ተጠልለው እንደሚገኙና ችግሩ ከተከሰተ በኋላም ከክልልና ከፌዴራል መንግስት የአስቸኳይ ጊዜ የሰብአዊ ድጋፍ ባለመቅረቡ ችግር ላይ መውደቃቸውን ተጎጂዎች ተናግረዋል። መንግስት ችግሩን ተረድቶ አፋጣኝ የምግብ፣ የመድኃኒት፣ የአልባሳትና የመጠለያ ድጋፍ እንዲያቀርብላቸው ነዋሪዎቹ ስለመጠየቃቸው የተዘገበ ሲሆን የቤሮ ወረዳም ለተጎጂዎቹ የሚውል 400 ሺህ ብር የሚገመት የምግብ ቁሳቁሶችንና የመድኃኒት ድጋፍ ማድረጉንም አስታውቋል። ይሁን እንጂ የእሳት አደጋው 1840 መኖሪያ ቤቶችንና 547 የንግድ ቤቶችን ሙሉ ለሙሉ በማውደም ችግሩ እንዲሰፋ አድርጎታል ያሉት የወረዳው የባህል ቱሪዝምና ኮሚኒኬሽን ኃላፊ አቶ ተስፉ ኢሳያስ ዘላቂ መፍትሄ ለማምጣት ከወረዳው አቅም በላይ በመሆኑ ከበላይ አካላት ጋር ንግግር እየተደረገ መሆኑንም አመልክተዋል። ይህ በእንዲህ እንዳለ በደብረ ማርቆስ ከተማ አስተዳደር ትላንት ምሽት 3 ሰዓት ገደማ በተነሳ የእሳት አደጋ በ48 የንግድ ሱቆች ላይ ጉዳት ማድረሱን የከተማ አስተዳደሩ ፖሊስ አስታውቋል። በአደጋው በንግድ ሱቆች ውስጥ የነበሩ አልባሳት፣ ሸቀጣሸቀጦች፣ ቅመማ ቅመሞች፣ የአትክልትና የፍራፍሬ ምርቶችን ሙሉ በሙሉ መውደማቸውም ተመልክቷል። ዘገባውን ኢቢሲ ነው የዘገበው። የኢትዮጵያ የማዕድን ልማት ማዕከል በአዲስ አበባ ዩኒቨርሲቲ መቋቋሙን የማዕድንና ነዳጅ ሚኒስቴር አስታውቋል። በዩኒቨርሲቲው የኢንጂነሪንግ ትምህርት ቤት የተቋቋመው ማዕከሉ የማዕድንና ነዳጅ ዘርፉን በተማሪ ሰው ኃይል ለማደራጀት እንደሚያግዝ ታምኖበት የተቋቋመ መሆኑን የሰማን ሲሆን ከሀገር በቀል የኢኮኖሚ ማሻሻያ ስራዎች ጋር ተደጋግፎ እንደሚሰራም አድምጠናል። የዚህ ማዕከል መቋቋም የማዕድንና ነዳጅ ዘርፉን ወቅቱን በሚመጥን መልኩ ዘመናዊነትን እንዲላበስ ለሚደረገው ጥረት እንደ ወሳኝ እርምጃ የሚቆጠር ነው ሲሉም የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ለማዕከሉ የመማር ማስተማር ተግባር ማካሄጃ የሚሆነውን ወጪ ሙሉ በሙሉ በማዕድንና ነዳጅ ሚኒስቴር የሚሸፈን እንደሚሆንም ለማወቅ የቻልን ሲሆን ማዕከሉን የሚመራ ዳይሬክተር ደግሞ በአዲስ አበባ ዩኒቨርሲቲ መሰየሙንና በማዕድንና ነዳጅ ሚኒስቴር የሚመራና አጠቃላይ የአመራር የሚሰጥ ቦርድም መዋቀሩንም ለማድመጥ ችለናል። ወደ ቀጣይ ዘገባችን ስናልፍ ደግሞ ከ3 እስከ 5 ዓመት ባለው ጊዜ ውስጥ ከውጭ የሚገባውን ስንዴ ሙሉ ለሙሉ በሀገር ውስጥ ምርት ለመተካት የሚያስችሉ ስራዎች እየተሰሩ መሆናቸውን የግብርና ሚኒስቴር ያስታወቀበትን ዘገባ እናገኛለን። ሚኒስቴር መስሪያ ቤቱ እንዳለው በተያዘው በጀት ዓመት በመስኖ እርሻ በሁለት ዙር የሚመረተው ስንዴ 300 ሺህ ሄክታር መሬት የሚሸፍን ሲሆን 10 ሚሊዮን ኩንታል የሚደርስ ምርት ማግኘት እንደሚያስችልና ከውጭ ሀገር የሚገባውን የስንዴ ምርትም 50% ያህል እንደሚያስቀርም ተመልክቷል። ይህን የሰማነው በህዝብ ተወካዮች ምክር ቤት የግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴር የተጠሪ ተቋማቱን የ2013 በጀት ዓመት ሩብ ዓመት እቅድ አፈጻጸምን ሪፖርት ባደመጠበት ወቅት ነው። በዚሁ ጊዜም የግብርና ሚኒስትሩ አቶ ኡመር ሁሴን ተከታዩን ብለዋል። ከሶስት እስከ አምስት ዓመት ጊዜ ውስጥ የስንዴ ከውጭ ማስገባት እናስቆማለን የሚል ያው አምና ነው ኢኒሽቲቭ የተወሰደው። ዘንድሮ ሁለተኛ ዓመት ላይ ነው ያለ ነው። አሁን በያዝነው ልክ ከሄደ በሚቀጥለው ዓመት በጣም ወደ እንትኑ እንጠጋለን። ዘንድሮ 50% አካባቢ ከበር እናደርጋለን በሚል ነው እየሰራን ያለ ነው። 300 ሺህ ሄክታር ከሆነ ከደረስን በሁለት ዙር እስከ 10 ሚሊዮን ኩንታል ማምረት እንችላለን። ጠቅላላ አሁን ያለብን ዴፊሲት 17 ሚሊዮን ነው። ስለዚህ ግማሹን ዘንድሮ ከበር እናደርጋለን። መጪ ዓመት ሙሉ በሙሉ ከበር ለማድረግ ነው የምንሄደው። ዘንድሮ ከዚህ በላይ ምን ነበር የምንሄደው?
በተለያየ በጎርፍ በተለያየ ምክንያት ቀደም ሲነሳ እንደነበረው ካናሎቹን በተለይ አፋር ላይ ያለውን ያዋሽ እንትኑ በጣም ሰባብሮ ስለወጣ እነሱ ሊደርሱልን አልቻሉ ሜንቴን ተደርገው በዚህ ምክንያት ነው ትንሽ ዲሌ የሚሆነው እንጂ ታይምሊ ይደርሳል በተባለው ጊዜ ሚኒስትሩ አቶ ምር ጨምረው እንደነገሩን በቀጣዩ አመት በሁለት ዙር በመስኖ ይመረታል የተባለውን የስንዴ ምርት ጨምሮ ኢትዮጵያ ከውጭ ሀገር የምታስገባውን ስንዴ 90% በአገር ውስጥ ምርት ለመሸፈን አስባለች። መጪያመት ሙሉ በሙሉ እናቆማለን የሚል ነውኛ በጣም ቢቀረን አራተኛው አመት ላይ እንጨርሳለን። ከሶስት እስከ አምስት አመት ነው ብለን በፊትም ፕላን ያደረግነው ማክሲመም መጪያመት 80-90% እናደርሳለን። በሚቀጥለው አመት ግን ሙሉ በሙሉ ማስቆም እንችላለን። ከአምና ስትነሳ አራት አመት ነው የሚሆነው ማለት ነው። አዲስ ስራ እንደሚሰራ ሰው ያልተለመደ ከመህሮት ይሄ በበጋ ላይ ማምረት እውቀቱም ቴክኖሎጂው ቀላል አይደለም። ይሄ ግን ያው በሂደት ይለመዳል። አምና አርብቶ አደር የሚባለው ሰርቶት የለም። ይሄ እድሜ ልኩን በእርሻ የሚተዳደረው ህብረተሰብ ቀርቶ ማለት ነው። ቻሌንጅ ይኖረዋል፣ ግን የምንወጣው ቻሌንጅ ነው። አሁን ያው ህብረተሰቡ ምን አይነት ሞቢላይዜሽን እንዳለው ከተማ እኛ መጠየቅ ብቻ ሳይሆን ሄዱና እነሱን ጠይቋቸው ምን አይነት ሞቢላይዜሽን ውስጥ እንዳሉ ማለት ነው። በሀገር ውስጥ ከፍተኛ የማምረት አቅም እንዳለ የገለጹት ሚኒስትሩ በአፋር ክልል የአዋሽ ወንዝ ያደረሰው የጎርፍ ጉዳት ፈተና ሆኖ እንደነበር አስታውሰው በአሁኑ የምርት ዘመን ከ90,000 ሄክታር በላይ መሬት በስንዴ መሸፈኑና የምርጥ ዘር የኬሚካልና የአፈር ማዳበሪያ መቅረቡንም አስታውቋል። በአመት ሁለት ጊዜ እየለሙ ያሉት የመስኖ እርሻዎች ለስንዴ ምርት የሚወጣውን የውጭ ምንዛሬ ከማዳን ባለፈም በአርሷና አርብቶ አደሩ ዘንድ ከፍተኛ መነሳሳትን መፍጠራቸውንም ጠቁመዋል። ዜናው የፍስሐ ደሳለኝ ነው። We'll be right back.